መቼም አሁን ይሄ የማውቀው ቀጥ ስለሆነ አይደለም እነግራችሁ። ግን እግዚአብሔር በዚህ ጊዜ እናንተ እንድትሰሙት የሚፈልገው ነገር ነው። እውቀት ሞልቷል እንግዲህ ታካላችሁ እውቀት ሞልቷል። የእውቀት አክሰሶች ብዙ የእውቀት አክሰሶች አሉ በአለም ላይ። እንግዲህ ስለ አንድ ነገር ማወቅ ከፈለጋችሁ ኢንተርኔት ጉግል ብታረጉ ብዙ ነገሮች ያመጣላችኋል። ግን የሰውን ህይወት ይለውጣል ወይ ነው ጥያቄው? የሰውን ህይወት የሚለውጠው ግን ከሰው ልብ ወደ ሰው ልብ የሚገባው የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። እኔ ደግሞ ያንን ይዤላችሁ እንደመጣው እርግጠኛ ነኝ። ምክንያቱም እንደው ምንድነው አሁንም ተመለው ብዬ በአይምሮዬ አሰላስዬ ይዤ መጣው አይደለም። እግዚአብሔር የሰጠኝ እግዚአብሔር እንደነገራችሁ የሰጠኝ ነገር ነው። ኢየሱስ ጌታ ነው። ከዛ በፊት ግን አንድ ነገር ልንገራችሁ። ወደዚህ የመጣው ያለ እግዚአብሔር ተናገረኝና የሚወጣ እንጂ የሚጠልቅ ፀሐይ የላችሁም በላቸው አለኝ። ኢየሱስ ጌታ ነው። እግዚአብሔር ነው ያለኝ። ኢየሱስ ጌታ ነው። እናንተን እንግዲህ ስልጠና በመስጠቴ እንግዲህ እንደተመረኩ ቁጥሯለሁ። እግዚአብሔርን ከፍ ከፍ አድርጓለሁ። እግዚአብሔር የሰጠኝ ጊዜ ነው። ብዙ ጊዜ ወደዚህ ሀገር ለመምጣት አስቤያለሁ፣ ግን አሁን ልቤ የተለቀቀው ስለዚህ ነው የመጣሁት። መቼም በራሴ ብመጣም ካንተ በቀር በጎነት የለኝም እንደሚለው ዳዊት ምንም ላደርግ አልችልም። ግን በእግዚአብሔር ታይም ነው የመጣሁትና በጣም ማረጋቸው ነገሮች ሁሉ ደስ እያለኝ ነው ማረጋው። ኢየሱስ ጌታ ነው። ስለ መሪነት ነው የምናገረው። የበለጠ መሪነት ወይም ኤክሰለንት ሊደርሺፕ በሚል ትንሽ መግቢያ የሆነውን ነገር ዛሬ እናገራለሁ። የበለጠ መሪነት ወይም ኤክሰለንት ሊደርሺፕ በሚል ነው መናገር የምፈልገው። መሪነት እንግዲህ በጣም አስፈላጊ የሆነ ነገር ነው። ቤተ ክርስቲያን የምትለወጠው፣ አገር የሚለወጠው፣ ህብረተሰብ የሚለወጠው በመሪዎች አማካኝነት። በመሪነት ብዙ ነገሮች ይለወጣሉ። ስለዚህ ነው መሪነት መማር አለብን። እንግዲህ መሪነት በጣም ብዙ እና ሰፊ ሳብጀክት ነው። ስለ መሪነት ትርጉም እንኳን ብንነጋገር አንድ ቀን ሙሉ ይፈጃል፣ ወይም ያሉኝን አራት ሴሽኖች ሁሉ ይፈጃል ስለ መሪነት ትርጉም እንኳን ብቻ ብንነጋገር። ስለዚህ ነው በጣም አጠር አድርጌ በልቤ እግዚአብሔር ያስቀመጠው ራስን ስለ መምራት፣ ራስን ስለ መምራት በሚለው የመሪነት አንዱ የትምህርት ክፍል ከእናንተ ጋር ለመነጋገር የወሰንኩት። ራስን ስለ መምራት የበለጠ መሪነት። ለምንድነው የበለጠ መሪነት የተባለው ራስን መምራት የሚለውን ስንነጋገር ታዩታላችሁ። ግን መሪነት በአጠቃላይ ምንድነው? መሪነት በሀሳብ፣ በንግግር፣ በድርጊት ትክክለኛውን አቅጣጫ ማሳየት ማለት ነው። መሪነት በሀሳብ፣ በንግግር፣ በድርጊት ትክክለኛውን አቅጣጫ ማሳየት ማለት ነው። ስለ ራስን ስለ መምራት ነው እና የምንነጋገረው። ራስን ስለ መምራት ለምን መማር አስፈለገ የሚለውን እንነጋግራለን። ራስን ስለ መምራት ለምን መማር አስፈለገ? ብዙ የሊደርሺፕ ወይም የመሪነት ትምህርቶች እያሉ ግን ራስን መምራት ለምን አስፈለገ የሚለውን ስንመለከት፣ በመጀመሪያ ደረጃ የመሪነት መሰረታዊ ፍላጎት ራስን መምራት ነው። የመሪነት መሰረታዊ ፍላጎት ቤዚክ ነሰሲቲው መሰረታዊ ፍላጎቱ ራስን መምራት ነው። ወይም በሌላ አነጋገር ሰው በምድር ላይ እንዲኖር መሰረታዊ ፍላጎት ተብለን የተማርናቸው ነገሮች አሉ። ምግብ፣ ልብስ፣ መጠለያ አይደለ? እነዚህን ነገሮች ካገኘ ይኖራል።
እነዚህ ነገሮች ካገኘ ካላገኘ አይኖርም። ከነዚህ ነገሮች ውጪ ቢያገኝ ስቲል ይኖራል። እነዚህ ነገሮች ውጪ ቢያጣ ስቲል ይኖራል። እነዚህ ነገሮችን ካላገኘ አይኖርም። እነዚህ ነገሮች ካገኘ ይኖራል። በተመሳሳይ መልኩ ስለ መሪነት ስንነጋገር ራስን መምራት የሚለው ቤዚክ ነሰሲቲ ነው፣ መሰረታዊ ፍላጎት ነው። መሪነትን ከተነጋገርን ራስን መምራትን ካልተነጋገርን በስተቀር ትክክል አይሆንም። ለምን? መሰረታዊ ፍላጎት እንደ ምግብ እንደ ልብስ የመጀመሪያው አስፈላጊ ነገር ነው። የመጀመሪያው ሰው ሌሎች ነገሮችን ሳያገኝ ሊኖር ይችላል። ነገር ግን ምግብ ልብስና መጠለያ ሳያገኝ ሊኖር አይችልም። እንግዲህ በመሰረታዊ ደረጃ እሱም ምን ማለት እንደሆነ ዲፋይን ሊያስፈልገው ይችላል፣ ዴፊኒሽን ሊያስፈልገው ይችላል። ግን እዛ ውስጥ አንገባም። በመሪነት ግን መሰረታዊ ፍላጎት፣ የመሪነት መሰረታዊ ፍላጎት ራስን መምራት። ሰው ራሱን መምራት ካልቻለ ስለሌላ መሪነት የሚታሰብ አይደለም። ሲጀመር ስለሌላ መሪነት ለማሰብ ከተፈለገ ስለ ራስን መምራት መነጋገር አለብን። ራስን መምራት ምን ያህል አስፈላጊ እንደሆነ ማየት አለብን። ለምንድን ነው ራስን መምራት ያስፈልገን የሚለው አንደኛው ነጥብ ምንድን ነው? መሪነት ያለው በሰው ውስጥ ስለሆነ ነው። መሪነት ያለው ወይም አገልግሎት ያለው ራዕይ ያለው መሪነት ያለው በሰው ውስጥ ነው። መሪነት ያለው በቁሳቁስ ውስጥ አይደለም። መሪነት ያለው በገንዘብ ውስጥ አይደለም። መሪነት ያለው በማቴሪያል ውስጥ አይደለም። መሪነት ያለው ኢቭን በሚመራው ሰው ውስጥ አይደለም። መሪነት ያለው በመሪ ውስጥ ነው። አንዳንድ ሰምቻለሁ፣ አንድ እግዚአብሔር ሰው ባለ ራእይ እግዚአብሔር ሰው ነውና በአመታት መካከል አንዳንድ ከስሩ ያሉ ሰዎች ተነሱበት እና በጣም ሲያቸግሩት ምን አላቸው? ገንዘቡን ልትወስዱ ትችላላችሁ፣ ንብረቱን ልትወስዱ ትችላላችሁ፣ ሰዎቹን ልትወስዱ ትችላላችሁ፣ ነገር ግን ሚኒስትሪን ልትወስዱ አትችሉም አላቸው። ለምን? ሚኒስትሪ ያለው ሰው ውስጥ ነው። ሚኒስትሪን ሰው ሊወስዱ አይችልም። ገንዘብ ሊወስድ ይችላል፣ ንብረት ሊወስድ ይችላል፣ ሰዎችን ሊወስድ ይችላል። አገልግሎትና መሪነት ግን ያለው ሰው ውስጥ ነው። ስለዚህ ስለ ራስ ስለ ሰውየው መነጋገር በጣም ወሳኝ ነው። አንደኛ መሪነት ያለው በሰው ውስጥ ስለሆነ ነው። ስለ ሰውየው ካልተነጋገርን፣ ስለ ራሱ ስለ መሪው ካልተነጋገርን በስተቀር የት መሄድ አንችልም። ሁለተኛው ስለ ሰው ወይም ስለ መሪው መነጋገር ያለብን ለምንድን ነው? ሰው በቤተሰብ በህብረተሰብ በሀገርና በቤተ ክርስቲያን ታላቁ ቫልዩ የሌለው ሀብት ስለሆነ ነው። ሰው የመጨረሻው ሀብት ነው። ሰው የመጨረሻው ሀብት ነው። አንድ ጊዜ ስሰማ ምን አሉ? አሜሪካኖች ብዙ ሀብት አላቸው፣ ትሪሊየን ዶላር የሚቆጠር ሀብት አላቸው። ግን ሁል ጊዜ የኛ የሀገራችን ሀብት ሰው ነው ይላሉ። ሰው ነው ከቷቸዋል። የሀገራችን ሀብት ሰው ነው ይላሉ። ለምን? የሀገር ሀብት ሰው ነው። ኢየሱስ ጌታ ነው። የህብረተሰብ ሀብት ሰው ነው። የቤተ ክርስቲያን ሀብት ሰው ነው። የመጨረሻው ሲባል የመጨረሻው እውነት ነው። ሌሎች ነገሮች ሀብት ተብለው ሊጠቀሱ ይችላሉ። ገንዘብ ሀብት ተብሎ ሊጠቀስ ይችላል። ንብረት ሀብት ተብሎ ሊጠቀስ ይችላል። እነዛ ሁሉ ቫልዩ የሚሰጣቸው ናቸው፣ ወይም በአካውንቲንግ ቫልዩ ይሰጣቸዋል። ይሄን ያህል ወርድ ያደርጋል ተብሎ ዋጋ ይሰጣቸዋል። ሰው ግን በእንደዚህ አይነት ዋጋ የሚተመን አይደለም። የመጨረሻው ሀብት በቤተ ክርስቲያንም በህብረተሰብም በሀገርም የመጨረሻው ሀብት ሰው ነው። ስለዚህ መሪ መነጋገር በጣም ወሳኝ ነው። ሰው በቤተሰብ በህብረተሰብ በሀገርና በቤተ ክርስቲያን ታላቁና የመጨረሻው ዋጋ ሊሰጠው የማይችል ከዋጋ በላይ የሆነ ሀብት ሰው ስለሆነ ሰው ማወቅ አለብን። ራስን መምራት ወይም ስለ መሪነት ስንናገር
ራስን ስለመምራት ስለ ሰውየው መነጋገር አለብን። ሶስተኛ ደግሞ ሰው በአሉታዊም ሆነ በአውንታዊ መልኩ መልስ የሚመልስ የራሱ ፈቃድ ያለው ስሜትና ሐሳብ ያለው ፍጡር ስለሆነ ነው። ስለ ሰው መነጋገር ያለብን ሰው በአሉታዊ በፖዚቲቭም ሆነ በኔጌቲቭ መልኩ መልስ የሚመልስ ሪስፖንድ የሚያደርግ ነው። ምን ማለቴ ነው? በኢንዱስትሪ ውስጥ ኢንዱስትሪያል ሳይኮሎጂ የሚባል አለ። ትምህርት አለ ኢንዱስትሪያል ሳይኮሎጂ። ለምንድን ነው ንብረት የአንድ ካምፓኒ ንብረት ሪስፖንድ አያደርግም? አንስታችሁ ዝናብ ላይ ብትጠሉትም ምንም ሪስፖንድ አያደርግም፣ አይመልስም፣ መልስ አይመልስም። አጥቷቸዋል። ንብረታ ገንዘባችሁንም አልባሌ ቦታ ላይ ብትጥሉት አንተ ምንድነው እዚህ ጋር የምትጥለኝ አይልም። ለምን? ሪስፖንድ አያደርግም። ሰው ግን ሪስፖንድ ያደርጋል። በኔጌቲቭም ሆነ በፖዚቲቭ መልኩ መልስ የሚመልስ የራሱ ስሜት ያለው ፈቃድ ያለው ሐሳብ ያለው ፍጡር ስለሆነ ነው። ይህን እንግዲህ ሉዓላዊ ነጻ ፈቃድ ያለውን ሰው ለመምራት ሰው ይጠይቃል፣ ሌላ ሰው ይጠይቃል። ሰውን ንብረት አይመራውም፣ ገንዘብ አይመራውም። ሰው ሊመራ የሚችለው ሰው ነው። ስለዚህ ሰው ነው መነጋገር ያለብን። ይህ መሪ ይህ ሰው ነው ሌላውን ሰው የሚመራው። ሌላው ሰው ደግሞ የራሱ ፈቃድ ያለው የራሱ ሐሳብ ያለው የራሱ መልስ ያለው የሚመልስ ጉዝ ያልሆነ ስለሆነ ስለ ሰው መሪነት መነጋገር፣ ራስን ስለ መምራት መነጋገር በጣም ወሳኝ ነው። ትረዱታላችሁ? እየተረዳችሁ ነው? እስቲ እጃችሁን አሳዩኝ። እየተረዳችሁ እኮ ነው። እንደገና ልበለው፣ ይሄ በጣም ኢምፖርታንት ስለሆነ ሶስት የተያዙ ሀሳቦች ናቸው። ሰው በአሉታዊም ሆነ በአዎንታዊ መልኩ መልስ የሚመልስ የራሱ ፈቃድ ያለው ስሜት ያለው ሀሳብ ያለው ፍጡር ነው። ይህን ሉዓላዊ ነጻ ፈቃድ ያለውን ሰው ለመምራት ሰው ይጠይቃል። ሰውን ለመምራት ሰው ራሱን በመምራቱ ይፈተናል። ወይም ሰው መሪነቱ ቴስት የሚደረገው ራሱን በመምራቱ ነው። ይህ ሌላ ሰውን መምራት ያለበት ሰው ይህ ሌላ ፈቃድ የራሱ ፈቃድ ያለውን ሰው ለማንኛውም ነገር ፖዚቲቭም ሆነ አሉታዊም ሆነ አዎንታዊ መልስ የሚመልሰውን ሰው መምራት የሚችል ሰው መጀመሪያ የሚፈተነው ራሱን በመምራቱ ነው። ስለዚህ ነው በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 4 እና 5 አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 4 እና 5 እንደዚህ ይላል። ገንዘብን የማይወድ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዴት እንዲያስተዳድር ባያቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል ይላል። ይኸውን ስለ ቤተሰብ ነው የሚናገረው። ሰው በተሰጠው በህይወቱ በተሰጠው አሳይመንት ላይ ቴስት ይደረግና በዛ ቴስት ያለፈ ሰው የቤተ ክርስቲያን መሪ ይሆናል ይላል። ኦኬ፣ ከዚህ ወረድ ብለን ደግሞ ከቤተሰብ ወረድ ብለን ደግሞ እንመልከት። በምሳሌ ምዕራፍ 16 ቁጥር 32 ላይ ምሳሌ 16 ቁጥር 32 ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል። በመንፈሱ ላይ የሚገዛ ወይም ራሱን የሚገዛ ወይም ራሱን የሚያስተዳድር ወይም ራሱን በመልካም የሚመራ ሰው ከተማን ከሚወስድ ይሻላል። በ1983 እዚህ ላችኋል እንግዲህ ኢህአዴግ ሲገባ በድንገት በቃ በቴሌቪዥን ሰማን የኢህአዴግ ሰራዊት ደርግ ሲቆጣጠርበት የነበረውን የሬዲዮ ጣቢያ ለህዝብ ጥቅም ተቆጣጥሮታል አለ። እነዚህ ሰዎች አሁን ይህን ሁሉ አገርና ከተማ ለመቆጣጠር ብዙ አመት ፈጅቶባቸዋል፣ ብዙ መስዋዕትነት አድርገዋል።
እንግዲህ አዲስ አበባን ተቆጣጣው እንግዲህ ብዙዎቻችን አሰበልና እናቀም ነበር ይቆጣጣራሉ ብለን ግን ተቆጣጣሩት። ይሄ እንግዲህ ጀግንነታቸውን ያሳያል። እንደዚህ ያለ መጽሐፍ ቅዱስ ግን በራሱ ላይ የሚገዛ ከተማን ከመውስድ ይሻላል። ከተማን ከሚቆጣጣ ሰው ወይም በራሱ ላይ የሚገዛ ከኢህአዲግ ይሻላል ማለት ነው። ኢየሱስ ጌታ ነው። በራሱ ላይ የሚገዛ ከተማን ከመውስድ ይሻላል አለ። እንግዲህ ለዚህ ነው ራስን መምራት የሚለው በጣም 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 ኢምፖርታንት እንደሆነ መጥቷል። ራስን መምራት በጣም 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 አስፈላጊ ነገር ነው። ስለዚህ በጢሞቴዎስ ላይ እንደተመለከት ነው ሰውን ለመምራት ሰው ራሱን በመምራቱ ወይም ቤተሰቡን በመምራቱ ይፈተናል። በዛ ፈተና ራሱን በመምራት ያለፈ ሰው ወደ ሌላ አሳይመንት ይሄዳል። ወደ ቤተሰብ አሳይመንት ይሄዳል። ቤተሰቡን በመልካም መምራት የቻለ ሰው የቤተ ክርስቲያን መሪ ይሆናል። መሰረታዊው መሪነት ሰው ራሱን መምራቱ። ሌላው ደግሞ ራስን ለመምራት መማር ያለብን ለምንድን ነው? ሰውን ለመምራት ታላቁ መንገድ በምሳሌ መምራት ስለሆነ ነው። ሰውን ለመምራት ትልቁ መንገድ በጣም ኢፌክቲቭ መንገድ የተረጋገጠለት መንገድ ሰውን ለመምራት ሰው ላይ ቦስ መሆን በቃ ሰው ማስጨነቅ ሰውን በህግና በህግና በስርዓት ማስጨነቅ ሳይሆን በምሳሌ መምራት ነው። ስለዚህ ነው በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ስለዚህ መሪነት ስለጠራው መሪነት ምንም እንከን ስለማይወጣለት መሪነት በውጤቱ ስለተመሰከረለት ስለዚህ መሪነት ይናገራል። ለምን? ሰውን ለመምራት ታላቁ መንገድ በምሳሌ መምራት ለሆነ ነው። ሰው ራሱን ከመራ ያ ምሳሌነት ይዛመታል። ሰውን ለመምራት ታላቁ መንገድ በምሳሌ መምራት ስለሆነ ነው። እንግዲህ ሰው ለምንድነው ራሱን ስለመምራት ምንማረው? ወይም ከመሪነት ትምህርቶች መሃል ራስን ስለመምራት ምንማረው ለምንድነው ንል ሰው ያለው ብቻኛ መንገድ በምሳሌ መምራት ስለሆነ ነው። አንደኛ ጢሞቴዎስ 4:12 ወንድማችን ይህን ዘዝና አስተምር በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ተናሽነትን አይነቀው። አዎ ለሚያምኑት ምሳሌ ሁን እንጂ አለ ማንም ተናሽነትን አይነቀው። ለመከበር አለ ለመሰማት ሮል ሞዴል ለመሆን ስሙኝ ከታሉኝ ብሎ መጮህ ሳይሆን አለ ምሳሌ ሁንላቸው። በሌላ አነጋገር ማንም ታናሽነትን እንዳይንቀው ማለት እንዲያከብርህ እንዲሰማህ ምትታይ ሰው ሰው የሚከተልህ ሰው ለሰው ሮል ሞዴል ለመሆን ሰው ህይወቱ እንዴት ያስቀናል ብሎ አውቶማቲካሊ አንተ መታረገው ነገር ሚያረግ ሰው እንዲሆን አለ ምናልክ በምሳሌ ሁንላቸዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን ዓለም ሮል ሞዴል ትፈልጋለች። ስለዚህ ነው እንግዲህ ወጣቶች አንዱ ሰው ጸጉሩን ሲጠቀልል አብረው ይጠቀልላሉ አላ እስከታች አብረው ይጠቀልላሉ። አንዱ ሰው ደግሞ ሱሪውን ለየት አድርጎ ሲያሰፋ ከላ እስከታች ለየት አድርጎ ያሰፋል። ለምን ነው? ሮል ሞዴል ይፈልጋል። ሰው የሚያየው ይፈልጋል። ብዙ ጊዜ ይባላል ሰው ውስጥ የሚገባው ወይም ሰውን የሚመስለው በማየት ነው ይባላል። ስለዚህ ሰው ለሰው ሮል ሞዴል መሆን የሚችለው በምሳሌ መምራት ስለሆነ ነው። በምሳሌ ለመምራት ደግሞ ሰው ራሱን መምራት ያስፈልገዋል። ዓለም ለሮል ሞዴል እየጮኸች ነው። ማን ነው ሮል ሞዴል የሚሆንልኝ እያለች እየጮኸች ነው። ስለዚህ ነው
ስለዚህ ነው ዘመኑ የሴሌብሪቲ ዘመን ነው አይደል እንዴ? ሴሌብሪቲዎች እነዚህ ታዋቂ ሰዎች በቃም በቴሌቪዥን አንተተው ቢኖሩት ኑሮ ቤታቸውን ሳሎናቸውን ሁሉ ያሳዩናል። ምን ግን ለኛ ምንድነው? ወጣቻ ይሄ ግን የሚያሳየው ምንድነው? ዘመኑ የሮል ሞዴል የሚጣማ ዘመን ነው። ሮል ሞዴል ይፈልጋል። በህይወት የተሳካለትን ሰው መከተል ይሳካልኛል ብሎ ሰው ስለሚያስብ ነው። ይሄ በአጠቃላይ ፕሮብሌም የለው እንደው ጥልጥ ብሎ የሚገባ ሰው ማለ በቃ የፊልም አክተሮችን ዓለም ለሮል ሞዴል ተጠምታለች። ዓለም አይታ የምትከተለው ሰው ኡ ቤት ከየት ባገኘው ያልች የጮች ነው። ዓለም በሮል ሞዴልነት በሞዴልነት የሚመራት ሰው እየፈለገች ነው። በቤተ ክርስቲያንም ውስጥ የቤተ ክርስቲያን ጩኸት ሮል ሞዴል ማግኘት ነው። የምከተለው ሰው ማየው ኑሮውን አንድ ባይብል ስኩል እየተማረ አንድ ታደሰ የሚባል ወንድም ነበር የሚያስተርጉም እና በቃ እንግዲህ በጣም መንፈሳዊ ሰው ስለነበረ በቃ እሱን ለመምሰል ነው እኔም በቃ የምፈልገው። በቃ አንዳንድ ነገር በሆቴል ላይ የሆነ ነገር ውሳኔ ለመወሰን ሲያጋጥመኝ ታደሰ ቢሆን እንዴት ያደርገው ነበር ወጥቷ ኢየሱስ ቢሆን እንዴት ያደርገው ነበር እንደሚባል ማለት ነው። እኔ ደግሞ ወረዳ አርጌ በባይብል ስኩል ውስጥ ምሳሌ ሊሆነን የሚችል ሰው ነበር። ለምን ሁሉ ሰው ምሳሌ ይፈልጋል? የተሳካለት ሰውና መንገዱን ሊያሳየው የሚፈልግ ሰው ይፈልጋል። ወጥቷ ስለዚህ እንደው ጀስት መሪነት በንግግር ብቻ ቢሆን ቀላል ነበር። ንግግርን ሰምቶ መስማት ነው በቃ። ባውሩ ግዜ ንግግር ይቀዳልና እንሰማዋለን በቃ ነገሩ ያልቀ ነበር። ግን መሪነት እንደዚህ ቀላል አይደለም። ቀላል አይደለም ስላችሁ ከባድ ነው አይቻለም ላችሁ አይደለም። ግን ከዛ በላይ ይጠይቃል። ሞዴልነት መሆንን ይጠይቃል። ስለዚህ ነው ራስን ስለመምራት መማር የሚያስፈልገው። አሁን እኮ ስለመሪነት አይደለም እየነገርኳችሁ አልኩ። ገና አስፈላጊነቱ እየተነጋገር ነው። መቼ እንደምንነጋገር እኔ እንጃ። ስለመሪነት መቼ እንደምንነጋገር እኔ እንጃ። ግን ገና አስፈላጊነቱ ለምንድን ነው ያስፈልገው የሚለውን እንድትረዱ ነው። ካልበለዛ አስፈላጊነቱን ካልተረዳችሁ በስተቀር ሪሊ ልትከታተሉት አትችሉ። ስለዚህ ሰውን ለመምራት ታላቁ መንገድ በምሳሌ መምራት ስለሆነ፣ ሌላው ደግሞ ቀደም እንደነገርኳችሁ ራስን መምራት የመሪዎች ሁሉ መሰረታዊ ፍላጎት ነው። ቤዚክ ነሰሲቲ ነው። እንደ ምግብና እንደ ውሃ በጣም አስፈላጊ ነው። ሰው የተለያዩ ነገሮች ሳያደርግ ሊኖር ይችላል። መሰረታዊ ፍላጎት ግን ከሌለው ሊኖር አይችልም። በተመሳሳይ መልኩ ሰው ራሱን ካልመራ ምንም የሚያመጣው ነገር የለም። ምንም አያመጣም። ምንም ያመጣው ነገር የለም። እግዚአብሔር ጎሽ አይለው። አንዳንድ ሰዎች አሉ በቃ በውጪ ወይም ከነሱ ውጪ ያለው ነገር ሁሉ ለመምራት የሚፈልጉ ሰዎች አሉ። ግን ራሳቸውን በመምራት ግን ፌል ያደረጉ ሰዎች አሉ። ገብቷችኋል? ወይም በካምፓኒ በጣም የተሳካላቸው ሲኢኦ የሚባሉ ምንም የሚባሉ በቃ የመጨረሻ ማኔጀር የሚባሉ ግን ቤተሰባቸው መምራት ያልቻሉ እግዚአብሔር ወሻይሉ ካንቱ ነው የሚለው እግዚአብሔር። ገብቷችኋል? ለምንድነው ራስን መምራት ቤዚክ ነሰሲቲ ነው። ሌላ ነገርም ባይመራ ራሱን የሚመራ ሰው አለ ጀግና ነው አለ። ከተማን ከሚወስድ የተሻለ ሰው ነው አለ። ገብቷችኋል? ከተማን ከሚወስድ የተሻለ ሰው ነው። ለምንድነው ብትሉ እናንተን ራሳችሁን ማወቅ ከባድ ስለሆነ ራሳችሁን ማወቅ። አንድ ሰው ምን አለ? ዓለምን ማወቅ አይደለም የሚከብደው አለ። የሚከብደው ከዛ ይብልጥ የሚከብደው ራስን ማወቅ ነው አለ። አንድ መጽሐፍ አንብቤ ያለው
a great journey to the heart, to the heart of man ይላል ወይም ሰው ዓለምን ኤክስፕሎር ለማድረግ ዓለምን ለማወቅ ባለም ውስጥ ያሉትን ታሪክን ባህልን ምን ለማወቅ ዓለም ይዞራል ይመራመራል ያጠናል ምን ይላል ምን ይላል ምን ይላል ግን ራሱን ስለማወቅ በተመለከተ ግን ምንም ውቀት የለውም እንሽዋን እንኳን ላይፍ ስኪል የምትባለው እንኳን ማወቅ አይችልም ገብታችሁ አንዳንዴ እኛ ለተማሩ ሰዎች ያለን አስተሳሰብ በቃ የተሳሳተ ነው የተሳሳተ ነው ገብታችሁ አንድ ጊዜ አባቴ ያለኝ ልንገራችሁ እንግዲህ አባቴ የተማረ ሰው ነው ቢኤ ዲግሪ ያለው እና በልጅነቴ ደግሞ እኔ በቃ ከኔ አባት በላይ ተማረ ሰው አለ በቃ የመጨረሻው ሰው ነው ማለት ሞርም ነው ሞር ነው የሚረዳ ሰው ነው እና አንድ ቀን ግን ታመመና ወደ ክሊኒክ ሄደን ክሊኒክ ሄደን መድኃኒት ሰጥተውት ሲመለስ ምን አለ እንግዲህ እኛ ማይሞች ነን የሰጡን እና ይዘን ምን መጣው አለ እና እዛ ሲልም በጣም ገረመኝ እንዴት ሊሆን ይችላል በፍጹም ምክንያቱም እንደውም በልጅነቴ አባቴ የማያውቀው የእንግሊዝኛ ቋንቋ የለም ብዬ ሁሉ ተከራከረ ሼክስፒር ነው እንግዲህ የመጨረሻውን ብዙ ቋንቋ ቃላትን ቢያውቀው ይባል ስለ አባቴ ተከረ ምን ያህል ኮንፊደንስ እንደነበረኝ ገብቶሻል በኋላ ግን ሳስበው እውነት ነው ማየም ነው እሱ የተማረው እንግሊዝኛ ቋንቋ ነው ስለ ሜዲሲን ምንም የሚያውቀው ነገር የለም ገብቶሻል ስለ እውቀት የሚባለውም ያለን አስተሳሰብ በጣም በቃ የፊዚክስ ፕሮፌሰር ስለሆነ እኮ ምንም የሚያመጣው ነገር የለም ገብቶሻል በካልኩሌሽን ሊነግረን ይችላል አንዳንድ ነገሮች ግን ላይፍ ስኪልን በተመለከተ ኑሮ እንዴት ነው መኖረው ከሰዎች ጋር እንዴት ነው መኖረው ራሴ እንዴት ነው መገዛው የሚለውን ግን ቁጭ ብሎ ከኛ እኩል መማር አለበት ገብቶሻል የተማረው አስትሮሎጂ ሊሆን ይችላል ስለ ጠፈር ምርምር ሊሆን ይችላል የተማረው ስለ ጠፈር ቁጭ አድርጎ ሊያስተምራችሁ ይችላል ስለ ላይፍ ስኪል ደግሞ ቁጭ አድርጋችሁ ልታስተምሩት ይችላላችሁ ገብቶቻችኋል ሰው ዲፕ ነው ራስን መምራት ቀላል ነገር አይደለም ለዛ ነው መጽሐፍ ቅዱስ ማለ ራሱን የሚገዛ አለ ራሱን አውቆ የሚያስተዳድረው ራሱን አውቆ የሚያስተዳድረው ሰው አለ ከተማን ከሚወስድ ይበልጥ ኃያል ነው አለ ከተማን ከሚወስድ ይልጥ ጠቢብ ነው አለ ስለዚህ ወደ ራሳችን ነው መመለስ ያለብን ገብቷችኋል ብዙ ፕሪንሲፕሎች አሉ እንግዲህ የሊደርሺፕ ፕሪንሲፕሎች እንዲብታረግ መሰረታዊው የሊደርሺፕ መርህ ግን የመሪነት መርህ ግን ራስን መምራት ነው ራስን ማወቅ ልብን ማወቅ ወደ ልብ መመለስ ኢየሱስ ጌታ ነው ኢየሱስ ጌታ ነው ስለዚህ ራስን ስለመምራት ሰው ለምን መማር አለበት የሚለው ሌላው ሐሳብ ምንድነው መሰረታዊ ፍላጎት ስለሆነ ነው ሌላው ደግሞ ሐሳብ ሰው ለምንድነው መማር ያለበት ራስን ስለመምራት ሰው ለምንድነው መማር ያለበት ብትሉ ሰው ለሌላው መሪነት ሳይጠራ በፊት ለራሱ መሪነት ስለተጠራ ነው ሰው ሌላው ለመምራት ከመጀመሩ በፊት የተጠራው ኮሊንጉ የሰው ኮሊንግ ራሱን ለመምራት ነው ማንኛውንም ሰው እንኳን የማይመራ ሰው ቢሆን ራሱን መምራት አለበት ግዴታ በሕይወቱ እንዲሳካለት ራሱን መምራት አለበት ጆን ማክስዌል የሚባል የሊደርሺፕ አስተማሪ ሲናገር ነበር በጣም ሊደርሺፕ በጣም አስፈላጊ ነው የብዙ የሁሉ ነገሮች መክደኛ ነው የሁሉ ነገሮች ቁልፍ ነው እያለ ያስተምር ነበርና ምን ምሳሌ ይሰጣል መሪነት ሲባል ሁላችንም የአንድ ካምፓኒ መሪዎች እንሆናለን ሁላችንም የቤተክርስቲያን ዋና ፓስተሮች እንሆናለን ማለት ሳይሆን አለ እያንዳንዱ ሰው በተጠራበት በልቡ ባለው ነገር ላይ መሪ ነው አለ አንድ ሰው ምን አለኝ አለ ምንድነው በላይፍ መሆን የምትፈልገው ስለዋለ ጥሩ አባት ነው መሆን የምፈልገው አለ ተጠጫው በቃ ጥሩ አባት ነው መሆን የምፈልገው አለ ያ ሰው ጥሩ አባት በመሆን የተሳካለት ሰው ነው ገብቷችኋል ስለ መሪነት እናስብ እንደው ስለማይደረስበት የሆነ ቦታ ላይ ርቆ ተሰቀለ ስለተሰቀለ ነገር አለ ምን ነጋግረው
የምንነጋገረው እያንዳንዳችሁ በልባችሁ ያለ ነገር አለ። እያንዳንዳችሁ እግዚአብሔር የሰጣችሁ የህይወት ራእይ አለ። እያንዳንዳችሁ መሄድ የምትፈልጉበት ነገር አለ። እያንዳንዳችሁ የምትፈልጉበት ቦታ አለ። እዛ ቦታ ላይ ለመድረስ ቤዚክ ነሰሲቲው ራስን መምራት ነው። ራስ ካልተመራ በስተቀር ሌላውን መርስክ ነው። ሰው ሀሁ ሳይማር 1 2 3 4 ቁጥሮችን ሳይቆጥር ኮሌጅ ገብቶ ምንም አያርግ። ኮሌጅም ብትገቡ 1 2 3 4 በተለያየ መልኩ እና ጥልቀት ባለው መልኩ 1 2 3 4 ነው የምትማሩት። ይሄን እንደሆነ የምታቁት በመንደነው። እስቲ 1 2 3 4 አውጡና ካልኩለስ የሚባል ትምህርት አግኙ። የለም ከባድ ትምህርት የለም። ሂሳብ የመጨረሻ ፕሮፌሰር ብትሆን አንድ ካን 2 3 4 ጀምረ ነው የምትጠራው። ዶክተርቻው መሰረታዊ ነው። በተመሳሳይ መልኩ ራስን መምራት መሰረታዊ ነው። በላይ ባላችሁ ይችላል። በቴሌቪዥን ቀርባችሁ መግለጫ ሰሰጡ ላትታዩት ይችላልላችሁ። it doesn't matter ግን ራሳችሁን መርታችሁ እግዚአብሔርን ደስ የሚያሰኝ ህይወት ሊኖራችሁ ይችላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በላይፍ ደግሞ ያ ነው የመጨረሻው ግብ ያ ነው። በላይፍ እንደው በሚባለው ሰው በቃ ይሄ ሰው እንዴት የታደለ እንዴት የተሳካለት ሰው ነው የሚባለው ሰው መሰረታዊ ፍላጎቱን አማልቶ የእግዚአብሔርን ሐሳብ በህይወቱ ፈጽሞ የሚያፈሰው። እንደው ይሄ ሰው ይቀናበታል እንደው ታድሎ የሚባለው ሰው መሰረታዊ ፍላጎቱን አሟልቶ ኢየሱስን ተከትሎ የሚያልፍ ሰው ነው። ኢየሱስ ጌታ ነው። ስለዚህ ሰው ለሌላው መሪነት ሳይጠራ ለራሱ መሪነት ተጠርቷል። ሰው ራሱን መምራቱ ለሌላው መሪነት ሁሉ መሰረት ነው። ስለዚህ መሪነት ምን እንነጋገረው? ራስን ስለመምራት ምን እንነጋገረው? አሁን ገና ስለራስ መምራት ነው። ራስን መምራት አይደለም እየተነጋገረ ስለ ራስ መምራት አስፈላጊነት እየተነጋገረ። ሰው ራሱን መምራት ለሌላው መሪነት መሰረት ነው። ሌላው ነጥብ ደግሞ ሰው ራሱን በመምራት በተዘዋዋሪ ሌሎችን መምራት ስለሚያስችለው ነው። ሰው ራሱን በመምራት አውቶማቲካሊ ሌሎች ሰዎችን መምራት ይችላል። ሰው ራሱን በመምራት ብቻ ምክንያቱም ሰው እውነተኛ ነገር ይፈልጋል። ሰው ከንግግር ያለፈ ነገር ይፈልጋል። ሰው ራሱን ሰው ሲመራ ማየት ይፈልጋል። ስለዚህ ነው በአንደኛ ጢሞቴዎስ በፊልጵስዩስ ላይ ምዕራፍ 2 14 እና 15 በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ለገና በበላቸው በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ኦኬ። ሰው ራሱን በመምራት በተዘዋዋሪ ሌሎችን መምራት ያስችለዋል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 3 እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለው ንጹህ ኑሯቸውን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። እዚህ ደግሞ እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንድ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለው ንጹህ ኑሯችሁን እየተመለከቱ በመመልከት ብቻ ያለ ትምህርት ወጫርቻችሁ ደንነት ሳታስተምሯቸው አንተ እስከ መቼ ነው ጌታን ማትቀበለው ብላችሁ ሳጨቃጭቋቸው ማለት ነው። እሺ በሚስቶቻቸው ኑሮ እንዲገኙ ተገዙ። ያለ ትምህርት በሚስቶቻቸው ኑሮ አውቶማቲካሊ እንዲገኙ ተገዙላቸው፣ ምሳሌ ሆኗቸው። ሰው ራሱን በመምራት በተዘዋዋሪ ሌሎችን መምራት ያስችለዋል። የመጨረሻው ነገር ደግሞ መሪነት፣ ስለመሪነት ስንነጋገር ራስን ስለመምራት ለምን መማር ያስፈልጋናል የሚለው
የመጨረሻው ፖይንት ምንድነው? ለመሪነት ቃላችን ክብደት የሚሰጠው ራሳችን መምራታችን ስለሆነ ነው። ለቃላችን ራሱ ክብደትን የሚሰጠው ኑሯችን ነው። ራሳችንን መምራታችን ለምንናገረው ቃል ክብደት ይሰጣል። ስለዚህ ነው በጢሞቴዎስ አንደኛ ጢሞቴዎስ 4:12 ላይ ምሳሌ ሁን እንጂ አለ ማንም ታናሽነትን አይናቅ። ቃል እንዲሰማ ቃል እንዲከበር ሰዎች እንዲከተሉ ሰዎች እንዲሰሙ ከፈለክ አለ ለመሪነት ቃላችን ክብደት ሰዎች እንዲሰጡት የመጀመሪያው አስፈላጊው ነገር ራሳችንን መምራታችን። አንብብላችሁ አንደኛ ጢሞቴዎስ 4:12 ይህን ዘዘን አስተምር በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንንም ታናሽነትን አይናቀው። አዎ አሁን ስለማስተማር ዘይቤ ምናምን አይደለም ያለው የነገረው ወይም እንዴት አይነት ገብቷቸዋል እነት ነው አርት ኦፍ ፕሪቺንግ ወይም የማስተማር ዘይቤ መማር በጣም ጥሩ ነው። እዚጋ ግን ስለ አርት ኦፍ ፕሪቺንግ አይደለም ወይም እንዴት ተሰብካለ ስብከትን እንዴት ታረጋዋለ አይደለም ያለው። እስቲ አንብብላችሁ ይህን ዘዘና አስተምር በቃልና በኑሮ በፍቅርም በእምነትም በቃል በኑሮ በፍቅር በእምነትም በንጽህና ለሚያምኑት ምሳሌ ሁን እንጂ ማንንም ታናሽነትን አይናቀው። አዎ ስለዚህ ነው ጢሞቴዎስ ለጴጥሮስ ላይ ምን አለ? ሚስቶች ሆይ አንዳንዶች ከባሎቻችሁ በትምህርት ማይታዘዙ ቢኖሩ አለ በፍርሃት ያለው ንጹህ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ወይም ምሳሌ ሁኗቸው ብሎ ይናገራል። ስለዚህ ነው ራስን ስለመምራት ምንማረው። ይሄ በጣም ህይወታችሁን የሚባርክ ትምህርት ነው። እግዚአብሔር ይባርከናል። ኢየሱስ ጌታ ነው። እግዚአብሔር ሰፊ ነገር አይቶልናል። ኢየሱስ ጌታ ነው። ሬማ እንግዲህ ብዙ ትምህርት አመር ያለውና አንዴ በመጽሐፍ ስለ ምንድን ነው የትምህርት ያልቀም እንዴ ብዬ አጉረመረምኩ። ማለት ማጉረመረምንም መማቀው እግዚአብሔር ከመለሰልኝ መልስ የተነሳ ነው። ምን አለኝ? ወደፊት ወገቤን እንዳትል ቁጭ ብለህ ተማር አለኝ። ኢየሱስ ጌታ ነው። እግዚአብሔር ሊወስደን ያለ ሰፊ ቦታ አለ። ለዛ ግን ቁጭ ብለን መማር አለብን። መጽሐፍ ቅዱስ ሲናገር ወደ ፈተና ሳትገቡ እንዳትገቡ ትጉና ጸልዩ አለ። ግብታችሁ በሰላም ጊዜ መጸለይ አይመስልም እኮ ግን ሰው በሰላም ጊዜ ነው ወደ ፈተና እንዳይገባ የሚጸል። በሰላም ጊዜ ምንም ጸጥ ባለበት ረጭ ባለበት ጊዜ እንዲሁ ደግሞ ምትዘጋጁት አሁን ሲመጣ አይደለም ነገር ኦፖርቹኒቲው ሲመጣ አይደለም አሁን ቁጭ ብላችሁ መማራችሁ ኦፖርቹኒቲው ሲመጣ እንድትይዙትና የእግዚአብሔርን ሐሳብ አገልግላችሁ እንድታልፉ ያረጋል። ይሄ ነው በቃ የመጨረሻው የተሳካለት ሰው ማለት የመጨረሻው ሰው መሰረታዊ ፍላጎቱን አሟልቶ ጌታን ተከትሎ የሚያልፍ ሰው እንዲና እንዲሆነ ሰው አይደለም። ትረስት ሚ የሚባለው ሰው እግዚአብሔር ዌል ደን የሚለው ሰው ጌታን ተከትሎ የሚያልፍ ነው። ኢየሱስ ጌታ ነው። ተነስተን እንጸልያለን። እግዚአብሔርን ከፍ ከፍ እናደርጋለን። እግዚአብሔር ሆይ ራሴን መምራት እፈልጋለሁ። ራስን በመምራት ሰዎችን መምራት ፈልጋለሁ ባሉት እስቲ እግዚአብሔርን አመስግኑት። እግዚአብሔር ሆይ አመሰግናለሁ ስለዚህ ትምህርት አመሰግናለሁ ባሉት ማባባ የማካሽ ከሷማ የካስ ሜባባ የማካሽ ሶኮማ ባባማ የሜሶማስ ሜባባ ከማሽ ከኮሶማ የካስ ከባየካስ አየማ ወባባው ሜነ ከማሶማ የሺ ከሶማስ